ይህ የአዲስ 1879 የታሪክ ማስታወሻ ነው። ከረጅም ዓመታት ጀምሮ እስካለንበት ዘመን ድረስ አያሌ ኢትዮጵያውያን ሙሽራዬ በመባል በሚታወቀው የሰርግ ዘፈን ጎጆ ቀልሰዋል። ዘፈኑ ከባለቤቱ ወይም ከደራሲው አልፎ ህዝባይ ሆኗል። ዛሬም በሙሽራዬ ብዙዎች ትዳር የመሰረቱ ነው። የዚህ ዘፈን ደራሲ ያወረሱን ይህን ብቻ አይደለም፣ በተናጠል በየሰርጉና በየድግሱ ይሰራባቸው የነበሩትን የሀገራችንን የሙዚቃ መሳሪያዎች በማሰባሰብ በሀገራችን ለመጀመሪያ ጊዜ በዘመናዊ ሁኔታ በኦርኬስትራ መልክ እንዲደራጅ አድርገው ለግሰውናል። ይህም ብቻም አይደለም፣ የሀገራችንን የክር መሳሪያ መሰንቆን መጠኑን በማሳደግ እንደ ፈረንጆቹ በእንግሊዝ አፍ ኮንትራባስ አይነት ሆኖ እንዲሰራ በማድረግ የባህል ሀብታችን ከውጭው ስልጣኔ ጋር እየተዋሃደ ሲቀርብ ምን ያህል ውጤት እንደሚሰጥ አሳይተውናል። በቅል ውስጥ ጠጠር በመጨመር ማራካሽ ሰርተው አቅርበውልናል። እርሳቸው የሰሩት ሥራ ብዙ ነው። እኚህ የጥበብ ሰው ዛሬም ድረስ ሙሽራዬ የሚለው የሰርግ ዘፈን በተነሳ ቁጥር ስማቸው በቀዳሚነት የሚጠራው በሻህ ተክለ ማርያም ናቸው። የሰሩት ድንቅ ሥራ እርሳቸው ቢያልፉም ሕያው ነውና ታሪካቸውን እንዲህ አቅርበን እንዘክራቸዋለን። በሻህ ተክለ ማርያም አጥናፉ የካቲት 2 ቀን 1934 ዓ ም ወደ ሀገር ፍቅር ማኅበር በመምጣት የመጀመሪያ ሥራቸውን ጀመሩ። በመጀመሪያ ያደረጉት የሙዚቃ መሣሪያዎችን ማሰባሰብ ነበር። ይህንንም በየባህሉ የሙዚቃ መሣሪያዎቹንና ተጫዋቾቹን በማምጣት ነበር ያደረጉት። በመጀመሪያ የሰበሰቧቸው ተጫዋቾች 200 ያህል ነበሩ። ከመካከላቸው 60 ያህሉን የሀገረሰብ ተጫዋቾች መረጡ። በመቀጠል 40ዎቹን ማጣራት አስቀሩ። ከዚህ በኋላ የሙዚቃ መሳሪያዎቹን ድምፅ እየለኩ ማገጣጠም ወይም ማቀናበር ያዙ። መሰንቆ፣ ክራር፣ በገና፣ ዋሽንት ቃኝተው ሞከሩ። ደህና ውጤትም አገኙ። በሻህ የሀገረሰብን ሙዚቃ ለማቀናበር ወፍራም ድምፅ የሚያወጣ መሳሪያ ማግኘት ባለመቻላቸው እጃቸውን አጣጥፈው አልተቀመጡም፣ ለበለጠ የፈጠራ ሥራ ተዘጋጁ እንጂ። አቶ ተፈሪ ሻረው የሚባሉ ፒያሳ ላይ የጣሊያን አናጢዎች ለነበሯቸው ስፋቱንና ርዝመቱን በመለካት በስዕል ሰርተው ሰጧቸው። የቆየ እንጨት ባለመገኘቱ አቶ ተፈሪ ከውጭ አገር አስመጥተው የሀገራችን የፈረስ ጭራ በማጠሩና ሊሆነው ባለመቻሉ ከአውስትራሊያ ከመጡት የክቡር ዘበኛ ፈረሶች ጭራ እንዲሆን አድርገው ወፍራም ድምፅ የሚያወጣውና ቆሞ የሚመታው እናት መሰንቆ ሥራው ተጠናቆ ለአማረ ፍሬ እንዲበቃ አድርገዋል። በኋላም በትምህርት ቤት ሳሉ ያጠኗቸውን የውጭ አገር የሙዚቃ መሣሪያዎች በኢትዮጵያ ባህላዊ የሙዚቃ መሣሪያዎች ለመለወጥ ፈጠራ የተሞላበት ጥረት ማድረግ የውጭውን የትንፋሽ መሣሪያ ፍሉትን ከዋሽንት፣ ጃዝን ከቤተ ክርስቲያን ከበሮ በማስተካከልና በተጨማሪ የጉራጌና የትግራይ አታሞዎችን በመጨመር እንዲተኩት አደረጉ። ማራካሽ የተሰኘውን የሙዚቃ መሣሪያ ለመተካት በቅል ውስጥ ጠጠር በመጨመር ድምፅ እንዲሰጥ ካደረጉ በኋላ አንድ ቀጭንና አንድ ወፍራም ድምፅ የሚያወጡ ሁለት ክራሮችና ሁለት መሰንቆዎች አዘጋጅተው በአይነቱ የመጀመሪያ የሆነውን በኢትዮጵያ የሙዚቃ መሣሪያዎች የተቀናበረውን ኢትዮጵያዊ የሀገረሰብ የሙዚቃ ኦርኬስትራ አቋቋሙ። በሻህ ተክለማርያም
كينت أبنيوتشن بامالمال يتلايو يكينت أباب تريتوتشن كما زغاجتاتشون باشاقر لهاقراتشن كينت أباب مدابر كفتن يستواتسو عدرقوال ماستوك أمنستير دمز مكرجع ويم تيب ريكاردر بالنبروغزي يزيماننا يوزوازي مريبا مهوناتشو تجواتوتشون استيديو درس بموساد بكتتا زفنو لازبن ديترالف يدرقوسي هون بوهالام ماستوك أمنستير تيب ريكاردر سياس متا زفنو تشو ما سبا سب تقرصو لتولد جندي قويو كفتنيا تاريكو يستواصو أبركتوال بشاه تكلا ماريام بتسمع الربط بزيمويا زفنوش بشكلان ديك الرزو ماسترق يموزيك عنا يتياتر بدنون يزو بيجت أربا مقوازنا ترئيت انديك أربا مدرق باترازت اين همسا سوستا متمرات ያገራችንን ባህል ለማስተዋወቅ የሙዚቃ ቡድኑን በመምራት ሞስኮብና ቻይና በመሄድ ታላቅ ስራ አከናውነዋል። በሻህ ተክለ ማርያም በ1956 ዓመተ ምህረት ከሀገር ፍቅር ቲያትር ቤት 56 ሰራተኞች ከሰራቸው ሲባረሩና እሳቸውም ወደ ሌላ ስራ ሲመደቡ በሁኔታው በመበሳጨት ከኪነጥበብ ሙያ ራሳቸውን አገለሉ። በመጨረሻም በዋናው ኦዲተር መስሪያ ቤት ለ9 አመታት አገልግለውና በ1967 ዓመተ ምህረት ጥሮታ ወጥተው ህይወታቸውን ሲመረቆይ በኋላ መሰረት የጣሉበት የሀገር ፍቅር ቲያትር 60ኛ አመት በተከበረበት ወር ሐምሌ 6 ቀን 1987 ዓመተ ምህረት አርፈዋል። ዛሬ በሀገራችን በሚገኙ ቲያትር ቤቶችና የኪነጥበብ ተቋማት ለሚጎርፈው የተቀናበረ የሀገረሰብ ሙዚቃ የመጀመሪያውን ዘር የዘሩት እኒህ የኪነጥበብ ሰው ታላቅ የታሪክ ባለውለታ ናቸው። በዚህም ስራቸው ትውልድ ምንጊዜም ሲዘክራቸው ይኖራል። በሻህ ተክለ ማርያም አጥናፉ مشرعي بمبال بميتاوك او يسرق زفن يتاوك علو بشاه تكلا ماريام بنروبت جيزي لعقر يميتاك امسرا سرطوال يموزيك اون اديكت لما فاتن امرك اسرا ابركتو الفوال زاريم يسروات شو سراوج بموزيك اك ام ماريان زند تكم لاي ايوالو ይገኛሉ። ሞሽራይ የተሰኘው ዜማቸው ሰርገኞች ዛሬም ድረስ እየደመቁበት እየተዳሩበት ይገኛሉ። እንዲህ አይነት ባለ ታሪኮችን ያነሳን እና መሰግናለን እንላለን። በሻህ ተክለ ማርያም የሰሩት ስራ ይሄው በትውልዶች መካከለም ሕያው ሆኗልና እርሶ አለፉ አይባልም። ድንቅ ስራው በትውልዱ መካከለም አለ። ለሰሩት ላደረጉት ነገር ሁሉ እና መሰግናለን ብለን ምስጋናችን እናቀርባለን። አዲስ 1879 አሁንም የተለያዩ ታሪኮችን ማቀርባችንን ቀጥላለን። ከልብ እናመሰግናለን። በቀጣይ ታሪክ እንዲሁ እንዳማረብን ተመለሰን እንገናኛለን። አዲስ 1879